ሰላም እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ በኩባያ ወይንም በብርጭቆ እቤት ውስጥ ባሉ ነገሮች ምንም የተለየ መሳሪያ ሳያስፈልግን በቀላል መንገድ የሚሰራ የህብስት ሙልሙል አሰራር ነው ይዤላችሁ የመጣሁት። ይሄንን ማንኛውም ሰው በየትኛውም ሀገር ሆኖ በቀላል መንገድና በፍጥነት ሊሰራው የሚችል አሰራር ነው። ይጠቅማችኋል ብዬ እገምታለሁኝ። ቪዲዮውን እስከመጨረሻ ተከታተሉ፣ አብራችሁን ቆዩ። እሺ ዛሬ በቀላል መንገድ ያለ ምንም ማሽን ነው የምንሰራው። እንደዚህ ጎድጓዳ ማብኪያ ሳህናችን ውስጥ እርሾ 7 ግራም በእያንዳንዱ ሳህን ላይ እናደርጋለን። ስኳር 1 የሾርባ ማንኪያ እና 1 ኩባያ ሞቅ ያለ ውሃ እናደርጋለን። ከዛ አንደኛው ላይ በበርበሬ ነው የምሰራው። አንዱ ላይ 1 የሾርባ ማንኪያ በርበሬ እንጨምራለን። ከዛ ወደ ሩብ ኩባያ የሚሆን ዘይት፣ አብሽ ግማሽ የሻይ ማንኪያ፣ ሩብ ማንኪያ የሚሆን ደግሞ ጥቁር አዝሙድ። ከዛ ስኳሩ እስኪሟሟ እንደዚህ እናማስለዋለን። ዱቄት 3 ኩባያ የዳቦ ዱቄት፣ ማንኛውም ዱቄት መጠቀም ትችላላችሁ። እኔ ነጭ የዳቦ ዱቄት ነው እዚህ ጋር መጠቀመው። ቤኪንግ ፓውደር 1 የሻይ ማንኪያ እና ጨው እንደ አስፈላጊነቱ። አድርገን ይሄንን እናቦካዋለን። በማሽን ማድረግ እንችላለን ማሽን ያለን ሰዎች፣ አለበለዚያ ብዙም ደቂቃ ስለማይፈጅ በእጅ እንደዚህ አድርገን ለ1 ለ2 ደቂቃ እናሸዋለን። ሊጡ በጣም የማይቅጠን በጣም የማይድረቅ እንዳምባሻ ሳይሆን ትንሽ ለስለስ ያለ ቢሆን ለህብስት ይመረጣል። ከዛ የማብኪያ ሳህናችን ላይ አድርገን ሸፍነን እናስቀምጠዋለን። የበርበሬውንም በተመሳሳይ መልኩ እናሸዋለን ለ1 ለ2 ደቂቃ። ከዛ ሁለቱንም እንደዚህ ሸፍነን ለ1 ሰዓት ቀዝቃዛ ያልሆነ ቦታ እንዲቦካ እናስቀምጠዋለን። ይሄው እንግዲህ ከ1 ሰዓት በኋላ ኦልሞስት ሙሉ እስከመሆን ደርሷል። በደንብ ቦክቷል። እዚህ ጋር እንደዚህ እናስተነፍሰዋለን አየሩን ወደ ላይ የወጣውን እና እኔ አሁን ግማሹን ነው የምጠቀመው። የቀረውን ደግሞ ምን እንደምሰራበት ከዚህ ቀጥሎ ሌላ ፓርት 2 ቪዲዮ እለጥፋለሁ። በጣም ትወዱታላችሁ። ያው የኖቲፊኬሽን እንዲደርሳችሁ ደውል ምልክቷን ተጫኑ። በጣም ቆንጆ ቪዲዮ ሌላ አሰራር ሰርቼበታለሁ። እሱን እለጥፍላችኋለሁ ሰሞኑን። እና እንደዚህ 3 ቦታ ነጩን ዱቄት 3 ቦታ እንደዚህ ቆርጥና አሁን 3 ኩባያ አቅርብ ያለው ይሄ ኦቨን ውስጥ የሚገባ ነው። ዝም ብሎ ማንኛውም ኩባያ ሳይሆን ኦቨን ውስጥ የሚገባ ኩባያ ነው፣ እሳት የሚችል ማለት ነው። እናደርግና ኩባያው ከዛ ኮባ ፍሬሽ ካገኘን ቆንጆ፣ ይሄ የኔ ፍሪዘር ውስጥ የተቀመጠ ስለሆነ ነው ሁልጊዜ። እና ዘይት እንቀባዋለን ኩባያውን። ይሄ ኩባያ ብዙዎቻችሁ ላይኖራችሁ ይችላል ብዬ ስላሰብኩኝ በብርጭቆ ሞክሬያለሁ። እኔ የአይኪያ ካላችሁ የሌላም ቢሆን የማይሰበር የሻይ ብርጭቆ አለ፣ በሱ አንድ መሃል ላይ አስቀምጬ ሞክሬያለሁ። በኋላ ታዩታላችሁ። እና ሊጡን እንደዚህ አድቦልቡለን እናደርጋለን ኩባያው ላይ። የሊጡ መጠን የኩባያውን ግማሽ ቢሆን ይመረጣል። ከዛ እናስቀምጠዋለን ትንሽ ኩፍ እንዲል። የበርበሬውንም በተመሳሳይ መልኩ አሁን እኔ በአንድ ድስት ስለሆነ የምሰራው 5 ብቻ ነው ይሄንን ኩባያ የሚይዝልኝ፣ ለዛ ነው። እና ብዙ መስራት ከፈለጋችሁ እንደዛ ማድረግ ትችላላችሁ። አሁን ይሄንን ሸፍነን 10 ደቂቃ ኩፍ እንዲል
ከዛ ከ10 ደቂቃ በኋላ ድስት ጋዝ ላይ እንጥድና እሳት ላይ ኤሌክትሪክ የሚሆን ጋዝ ችግር የለውም። ውሃ ቀዝቃዛ ማድረግ እንችላለን፣ ጊዜው ይጨምራል ለማብሰል እንጂ እኔ ፈላን ያደረኩት። ከዛ ስቲመር ራክ ካላችሁ የብረቱ ማስቀመጫው እሱን አድርጉ። አለበለዚያ ይሄ ኩኪ ከተርም ማንኛውንም አይነት ውስጡ ክፍት የሆነ ብረት እናደርጋለን እና ኩባያዎቹን እሱ ላይ እናስቀምጣለን። ድስቱ ላይ ቀጥታ ማድረግ ይቻላል ብረቱ ከሌላችሁ እንደው ለሴፍቲ ብዬ ነው ድንገት እንዳይሰበር እሳት ሲበዛበት። እና ብርጭቆ ያልኳችሁ ይሄኛው ማለት ነው የሻይ ብርጭቆ የኔ የአይኪያ ነው እና ሁሉም ብርጭቆ አይሰበርም ማለት አይደለምና ጥንቃቄ አርጋችሁ በብርጭቆ መጠቀም ትችላላችሁ። ከዛ ከድነን ለ35 ደቂቃ እሳቱን ሚዲየም ላይ አድርገን እንደዚህ በደንብ እየተንተከተከ እና በስሏለን ቼክ ያደረግን። አንዴ ቼክ ካደረግነው መከፋፈት አያስፈልግም ብዙም። እና ክዳናችሁ ደግሞ እንደዚህ ቀዳዳ ያለው ከሆነ በሲልቨር ፎይል ወር በሆነ ነገር ሸፍኑት። እና ከ35 ደቂቃ በኋላ እንደዚህ ቆንጆ ሆኖ በስሏል። እሳቱን ሚዲየም ላይ እንዳልኳችሁ አድርጉት እና እንደዚህ በስንጥር ነገር ቼክ ማድረግ ትችላላችሁ ውስጥ ድረስ መብሰል አለመብሰሉን። ከዛ ከእሳቱ ላይ እናነሳውና ድስቱን ይሄንን ብርጭቆንም ቀስ ብለን በማንሻ በእጅ ያቃጥላል መክተፊያ ላይ የሆነ ቦታ ላይ እንዲቀዘቅዝ እናስቀምጣለን። እንደዚህ በጣም ቆንጆ ሆኖ ነው የበሰለው። በጣም ቀላል አሰራር ነው ይሄ። እንደዚህ በኮባ ያደረኩትም ለቡሄም ደግሞ ይሄ እንደ ሙልሙልም ልንጠቀምበት እንችላለን። ብዙ ሳናበዛ ቤት ውስጥ ግብዣም ሲኖር የሆነ ነገር ሲኖር ብቻ በጣም ብዙ ጋግረን ከሚትረፈረፍ እንደዚህ ወይ ለቁርስም ይሁን ለምንም ብቻ ፈጣን ነገር መስራት ስንፈልግ እንደዚህ በትንሹ ምንም ጣጣ ሳናበዛ ቶሎ መስራት እንችላለን በድስት። ለዛ ነው ይሄንን አይዲያ ያመጣሁት። እና ዘይት ማድረጋችን ደግሞ ይሁት እንደዚህ በቀላሉ እንዲላቀቅ ያደርግልናል። እና ይሄንን እንዲቀዘቅዝ ትንሽ እናስቀምጠዋለን እና ከበረደ በኋላ እንትኑን ኮባውን ማንሳት እንችላለን። ይሁት እዚህ ጋር እንደምታዩት በደንብ ውስጥ ድረስ በደንብ በስሏል ቆንጆ ሆኖ እና እንደዚህ ኮባውን አንስተን አሁን ቆርጬ ያሳያችኋለሁ እንዴት ቆንጆ ሆኖ ውስጥ ድረስ እንደበሰለ። በደንብ ውስጡ ፍርፍር ብሎ ነው የበሰለው እና ቆንጆ ነው። ቀላል ዘዴ ነው። ምንም ጣጣ ሳታበዙ ሌላ እቃ የተለየ መጋገሪያ ምንም ማድቤት መርመጥመጥ ሳያስፈልግ በቤታችን ማንኛውም ሰው ወንዶችም ቢሆን ልትሰሩት የምትችሉት ነገር ነው ይሄ። ኦቨን ለሌለውም ሰው በቀላል መንገድ እንደዚህ ሰርታችሁ መጠቀም ትችላላችሁ እና ይሄንን አይዲያ ትወዱታላችሁ ብዬ ገምታለሁ። እንግዲህ ቪዲዮውን ከወደዳችሁት ላይክ እና ሰብስክራይብ ያላረጋችሁ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። ሞክራችሁም የሚሳካላችሁ ሰዎች አስተያየታችሁን አስቀምጡልኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። የኖቲፊኬሽን በተኗን ደግሞ ደውሏን በመጫን ኔክስት በቀረኝ ሊጥ በጣም ቆንጆ የሆነ ሬሲፒ አለኝ እሱን ለማየት ኖቲፊኬሽን እንዲደርሳችሁ አድርጉ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።